እንኳን ወደ ሐኪም ቲዩብ በሰላም መጣችሁ። እኔ ዶክተር አበበ ሀብታሙ እባላለሁ። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ አስተማሪ ተባባሪ ፕሮፌሰር የጨጓራ ጉበት አንጀት ሐኪምም ነኝ። አድማ የተመልካቾቻችን እንኳን ወደ ሐኪም ቻናል በሰላም መጣችሁ። በዛሬው ዕለት ብለን ይዘን የመጣነው ክሎአዝማ ወይም ሃይፐርፒግመንቴሽን በሌላ አባባል ማስክ ኦፍ ፕሬግናንሲ ይባላል። ይሄ ማለት ማንኛውም ሰውነታችን ክፍል ላይ በተለይም ቆዳ ላይ የቆዳ ችግሮች እዚህም እዚያም ይኖራሉ። በጣም የተለያዩ አይነቶችም ናቸው። ግን ዛሬ ልና የፈለግነው ፊት ላይ የሚወጣ በተለይ እናቶች ነፍሰ ጡር ሲሆኑ ለምን ይበዛል፣ በሴቶች ላይስ እንደ ምክንያቱ ምንድነው በብዛት የሚታየው የሚለው ነው አጠር አድርገን ለማየት የፈለግነው። አስተያየት ሰጪዎችም ይሄ ጉዳይ እንዲታይ ብለው ነው በብዛት ያሉት። ይሄ ሐሳብ በሕክምናው ክሎአዝማ ወይም ሃይፐርፒግመንቴሽን ኦፍ ዘ ፌስ ወይም ማስክ ኦፍ ፕሬግናንሲ ይሉታል። በነፍሰ ጡርነት ላይ በነፍሰ ጡር እናቶች ላይ በርከት ብሎ ስለሚታይ ነው። በተለይ በፊታችን ጎላ ብሎ በሚታየው የሰውነት ክፍል አጥንት አካባቢ በእጅጉ ጥቁር ሆኖ በሁለቱም ወገን ወይም በአንድም ወገን ሊሆን ይችላል። በአብዛኛው ግን ከ90% በላይ ሁለቱም የፊታችን ክፍል ላይ ጥቁር ሆኖ ሲታይ ነው። በሕክምናው ዳርክ ስኪን ፓችስ፣ ፓች ማለት ዳርክ ማለት ጥቁር ነው እንደምታውቁት። ስኪን ፓች ማለት ደግሞ ትንንሽ ነገሮች እዚህ አካባቢ ሰፋ ብሎ ሲቀመጥ ማለት ነው። ይህ ሂደት በተለያየ ሰውነታችን ክፍል እንዲህ አይነት ሃይፐርፒግመንቴሽን ሊከሰት ይችላል። ፊት ላይ ሲሆን ነው ክሎአዝማ የሚባለው። ክሎአዝማ የሚለው ጽንሰ ሀሳብ ሌላው የሰውነታችን የቆዳ ክፍል ጋር በተለያየ ቦታ ጥቁር ጥቁር ሆኖ ሲወጣ ወይም ዳርክ ስኪን ፓችስ ስናይ ክሎአዝማ እንልም። ፊታችን አጥንቷ ወልቶ የሚታየው አጥንት ላይ በሁለቱም ወገን ሲታይ ክሎአዝማ ይባላል። የትም ቦታ ሃይፐርፒግመንቴሽን ወይም በጥቁሩ ጥቁር ነገር ከተለመደው መልኩ ውጪ የሆነ ቆዳችን ላይ ሲከሰት ነፍሰ ጡር እናቶች ላይ ሲሆን በብዛት ስለሚታይ ይሄ ደግሞ ማስክ ኦፍ ፕሬግናንሲ ይባላል ማለት ነው። በተለያየ ሰውነታችን ክፍል ውስጥ ሊከሰት ይችላል እንዳልኩት። ግን በአብዛኛው በፀሐይ ብርሃን በቀጥታ ከሚያገኙ የሰውነታችን ክፍል ላይ ይከሰታል። ፊት ላይ፣ እጃችን አካባቢ ምንም የፀሐይ ብርሃን የሚያርፍባቸው ላይ የራሱ ሽፋን የሌለው አካባቢ በብዛት ይከሰታል። ህፃናቶችም ላይ ሊከሰት ይችላል። ህፃናቶች ገና እንደተወለዱ በአንደኛው በሁለተኛው ቀን ፊት ላይ ወይም የሌላ የሰውነት ክፍል ሃይፐርፒግመንቴሽን የመሳሰሉ ሊከሰቱ ይችላሉ። ይሄ እንደውም ሞንጎሊያን ስፖት ይባላል በሕክምና። ማህበረሰባችን እናት ነፍሰ ጡር ሆና ሽታ ሸቷት ነው ብለው ይላሉ። ግን በሕክምናው የራሱ አካሄድ አለው። ስለዚህ ይሄ ህፃናቶች ሲወለዱም ወይም አንድ ዓመት እያሉ ሁለት ዓመት እያሉ እስከ ትልቅ ሰው ሊከሰት ይችላል። የዛሬውን ልዩ ያደረገውና ለማውራት የፈለግ ነው ለምን ሴቶች ላይ ነፍሰ ጡር እናቶች ላይስ በብዛት ለምን? በአብዛኛው ጠያቂዎቻችን፣ አስተያየት ሰጪዎቻችን ያሉት በነፍሰ ጡር በሴቶች ላይ ፊት ላይ ለምን ይበዛል የሚል ነው። 90% ሴቶች ላይ የሚከሰት ነው እንዲህ አይነት ሂደት በፊት አካባቢ አስተያየት ሰጪዎችም እንዳሉት 90% ሴቶች ላይ የሚከሰት ነው። ወንዶች ላይ አልፎ አልፎ ይከሰታል። ዋና ዋና መንስኤዎቹ ከፀሐይ ብርሃን ጋር ብዙ ጊዜ ቀጥተኛ የሆነ የፀሐይ ብርሃን ክስተት ሲኖር ሊሆን ይችላል። ሰንላይት ኤክስፖዠር የምንለው እዚያ በፊታችን ላይ ወይም ሌላ የሰውነታችን ክንፍል ላይ አደጋ ነገሮች ሲደርሱ ትራውማ ምናምን የምንለው ማለት ነው። መድኃኒቶች ለምሳሌ የካንሰር መድኃኒት፣ ሌላ መድኃኒቶች የሚወስዱ ሰዎች ላይ የመከሰት እድሉ 80-85% ድረስ ይሄዳል። ከአመጋገብ ስርዓታችን ጋር ችግር ተፈጥሮ ሊሆን ይችላል። ኒውትሪሽናል እንለዋለን። ለምሳሌ ቪታሚን ቢ12 የሚባለው ንጥረ ነገር እጥረት፣ ፎሌት የሚባለው የመሳሰሉት፣ ባዮቲን የመሳሰሉ ንጥረ ነገሮች እጥረትም የቆዳ ቀለምን መቀየር ወይ ነጭ ወይ ጥቁር አድርጎ ይከሰታል ማለት ነው። ከኢንፌክሽን ጋር የተያያዘ ፖስት ኢንፍላማቶሪ ፖስት ኢንፌክሽስ የምንለው አለ። ለምሳሌ ኤግዜማ ልጆች ላይ የሚያሳክክ ነገር በቦኒ ፕሮሚናንስ ወይም አጥንቶች ጎልተው በሚታዩበት አካባቢ የሚከሰተው ፖስት ኢንፍላማቶሪ ይባላል። በጣም በርካታ የሆኑ ሃይፐርፒግመንቴሽን ወይም ጥቁር ምልክቶች ቆዳችን ላይ የመውጣት በተለይ ፊት አካባቢ
ወይም ነጭም ነገር የመውጣት ከአካባቢ የቆዳ ቀለም የተለየነ ጣብሎ መከሰት እነዚህን የሚያመጡ በርካታ ሰላይት ኤክስፖዠር እንዳልነው ትራውማ መዳኒቶች አመጋገብ ሁኔታ ወይም ምግብ ጥረቶች ኢንፌክሽን ፖስት ኢንፍላማቶሪ እነዚህ ያልናቸው ሁሉ ይሄንን ችግር ይፈጥራሉ። በነገራችን ላይ የቆዳ ችግር በጣም ሰፊ ነው። ስለዚህ ኢፊትም አካባቢ ወይም ጻይ ኢብራሂም በቀጥታ የሚታየባቸው አካባቢዎች ሊከሰት ይችላል። ለምን ይሄ ሂደት በእነዚህ ባልናቸው ምክንያቶች ለምን ሊከሰት አለ ማለት ወይንም ኤግዛክት ፓቶፊዚዮሎጂው ምንድነው እንዴ ነው ሊከሰት የሚችለው የሚለው ነገር እስካሁን ድረስም ጥናቶች የሚጠይቁ ሆኖ ያለ ነገር ግን ዋናው ምክንያት እንደማንኛውም የሰውነታችን ክፍል ቆዳችን ላይ ሜላኖሳይትስ ወይም ኬራቲኖሳይትስ የሚባሉ የተለያዩ ሴሎች አሉ። ሜላኖሳይትስ የሚባሉት ዋናዎቹ ናቸው። የቆዳ ቀለምን በተሰጠው መልክ የሚያስተካክሉ። ለምሳሌ አንድ ሰው ሙሉ ቀለሙ ጥቁር ሰው ቢሆን ሜላኖሳይትስ የምንላቸው ሴሎች ወይንም ኬራቲኖሳይትስ የሚባሉት ኤፒደርሚስ ደርሚስ ይያሉ የቆዳ ክፍሎች አሉት። የመጀመሪያው ኤፒደርሚስ ነው፣ ከዛ ቀጥሎ ደርሚስ ነው ይያለ ይከተላል። ኤፒደርሚስ አካባቢ በብዛት የሚገኙ ሴሎች ቀለም የሚያዘጋጁት ሜላኖሳይትስ ይባላሉ። ከሱ ዝቅ ብለው የሚገኙት ደግሞ ኬራቲኖሳይትስ የሚባሉ ናቸው። እነዚህ ሴሎች በጣም ብዙ ነገር ሲያዘጋጁ ጥቁረት ይመጣል። በጣም ማዘጋጀታቸው ዝቅ ሲል ደግሞ ወደ መንጣት ይሄዳል ማለት ነው። ይሄ የሚሆነው እነዚህ ሴሎች የሚያዘጋጁትን ቀለም ከፍ ዝቅ እንዲል የሚያደርገው ግን ሌላ በሽታ ወይም ፓቶሎጂ አለ ማለት ነው። ቀደም ያልነው አይነት። ስለዚህ ብዙም የማይታወቀው ግን ኢንክሪስድ ሜላኒን ዊዝን ዘ ኤፒደርሚስ ኤንደርሚስ ሜላኒኖች በቁጥር መጨመር፣ ይሄንን ቀለም የሚያዘጋጁት ሴሎች በቁጥር መጨመር በሆነ ምክንያት ሊሆን ይችላል። ስለዚህ እነዚህ ምን ያመጣሉ? ስቲሙሌት ከታች አሉትን ኬራቲኖ ሳይትስ የሚባሉትን ሴሎች ስቲሙሌት ያደርጋሉ። ሃይፐር ፈንክሽኒንግ ኦፍ ሜላኖሳይትስ ወይም ሜላኖሳይቶች ብዙ እንዲያዘጋጁና ከምንፈልገው በላይ እንዲያዘጋጁ ያደርጋቸዋል ማለት ነው ይሄ ነገር። ስለዚህ ያን ጊዜ የተወሰነ የቆዳ የሰውነታችን ክፍል ላይ ወይም ቆዳችን ላይ ሲሆን እዚህ አካባቢ ጥቁረት ይፈጠራል ወይም ነጭ ነገር ይፈጠራል ማለት ነው። ብዙ ካላዘጋጁ ብዙ ካዘጋጁ ደግሞ ጥቁረት ነገር ይፈጠራል ማለት ነው። ነገር ግን ይሄ ነገር በብዛት ነፍሰ ጡር እናቶች ላይ ነው የሚከሰተው። ለምን ቢባል ነፍሰ ጡር እናቶች ኤስትሮጂን የሚባል ሆርሞን አለ። ማን የሰውነታችን ውስጥ ሆርሞኖች አሉ። በተለያየ ጊዜ እንደምንለው ሆርሞን ለወንድ ጋር የሚገኝ ሆርሞን ሴት ጋር ሊገኝ ይችላል። መጠኑ እጅግ በጣም ባነሰና በትንሽ መልኩ ሊሆን ይችላል። ሴቶች ጋር ያለ ሆርሞን ደግሞ ሴቶችም ጋር ወንዶችም ጋር ሊኖር ይችላል፣ ነገር ግን መጠኑ ወቀነሰ ሊሆን ይችላል። ስለዚህ ሴቶች ጋር ኤስትሮጂን የሚባል ሆርሞን አለ፣ በመጠኑ በጣም ትልቅ ወጣም በጣም በርካታ ብዙ። ነፍሰ ጡር ሲሆኑ እናቶች ይሄ ኤስትሮጂን መጠን በጣም ይጨምራል። ይሄ ኤስትሮጂን ደግሞ ሜላኖሳይትስ የሚባሉ ሴሎችን ፓርቲኩላርሊ የሆነ ቦታ ላይ በጣም ያን ምን ያረጋቸዋል? ያበረታታቸዋል ወይም ስቲሙሌት ያረጋቸዋል፣ ቀደም እንዳልነው ፓቶፊዚዮሎጂካሊ። ስለዚህ ነፍሰ ጡር እናቶች ኖርማሊ ኤስትሮጂን አላቸው፣ ማንኛውም እናት አለው። ነፍሰ ጡር ሲሆኑ ደግሞ ይሄ ኤስትሮጂን መጠን እና የሌሎች ሆርሞኖች መጠን በአንደኛው ትራይሚኒስቴር በሁለተኛው ትራይሚኒስቴር በሶስተኛው ይያሉ ከፍ ዝቅ ሊሉ ይችላሉ፣ ይታወቃል። ግን ይሄ ኤስትሮጂን የሚባለው እየጨመረ ይሄድና ሜላኖሳይቶችን ስቲሙሌት በማድረግ ማስክ ኦፍ ፕሬግናንሲ ወይም ሃይፐር ፒግመንቴሽን ወይም ክሎአዝማ የሚለው በብዛት ነፍሰ ጡር እናቶች ላይ እንዲከሰት ያደርጋል። ምክንያቱ ደግሞ ኤስትሮጂን ያልነው ሆርሞን እየጨመረ መሄድ ነው። ሴቶች ላይ የሚሆነው ይሄ ኤስትሮጂን በተለያዩ ምክንያት ሲጨምር ይሄ ሁኔታ ሴቶች ላይ ይበዛል ማለት ነው። ሌላ ነገር የለውም። በሳይንሱ ግን ኤስትሮጂን የሚባለው ሆርሞን ሴቶች ላይ አለ፣ ኖርማሊ ይኖራል። ነገር ግን በተለያየ ምክንያት ያ ሂደቱ ሲጨምር ይሄ ነገር አሁን የምንለው ክሎአዝማ ወይም እፊት አካባቢ ጥቁር ነገር መከሰት ይከሰታል ማለት ነው። ይሄ ነገር ሲከሰት ብዙውን ጊዜ ያ ሆርሞን መጨመሩ ሜላኖሳይትስን ማበረታታቱ እነሱ ደግሞ ይሄን ነገር ብዙም ሃይፐር ፈንክሽኒንግ ወይም ብዙ ማዘጋጀታቸው ነው። ያንን ማገት ማስቆም ይቻላል። ቢቀጥልም ደግሞ እንደ በሽታ የማይቆጠርም ነው። ምክንያቱም ነፍሰ ጡር እናቶች ሲወልዱ ሲገላገሉ ኤስትሮጂን ሆርሞን ምን ያደርጋል? ወደ ነበረበት ወደ ቦታው ይመለሳል።
ያን ግዜ ፊታቻው ላይ ያለው ጥቁር እየቀነሰ እየጠፋ ይሄዳል ይሄንን ማይታጭ ይሆናል ነገር ግን እዚያው ቆይቶ ባይጠፋ ወይም ነብሰ ጡርናቶች ያልሆኑ ላይ ቢከሰት ወይም ወንዶች ላይ ቢከሰት ይሄ ነገር መደረጃ አለበት ቀድም ካልናቸው ሂደት ጋር ለምሳሌ በአደጋ በመናምን ግዜ ትራውማ በመንል የመጣ ከሆነ ሌላ የራሱ ሂደት አለው ከኢንፌክሽን ጋር የተያዘ ከሆነ ኢንፌክሽኑን አለ ወይ ብሎ የሚያረጋግጡ የደም ምርመራዎች ይደረጋል የሆርሞን መጠን ይወሰናል ከዚያው ከቆዳው ላይ እንደ ሁኔታው ለሁሉም አይደለም ከቆዳው ላይ ተቆንጥሮ ወይም ስኪን ባዮፕሲ የምንለው ተወስዶ ምንድነው የትኛው ነው ይሄንን ሂደት ያመጣው ቀድም ከተጠቀስናቸውና በርካታ ካልጠቀስናቸው አምጮች ውስጥ የትኛው ነው ተብሎ ይታይና ህክምና ይደረጋል ማለት ነው ዋናው ህክምና avoiding underlying causes ነው ቀድም ያልነው ያንን ሂደት ያመጣው ሜላኖሳይትስዎች ብዙ እንዲያዘጋጁ ወይም ትንሽ እንዲያዘጋጁ ያደረጋቸው ምንድነው ብሎ ተለይቶ እሱ እንዳይመጣ ማድረግ ለምሳሌ ቫይራል ኢንፌክሽን ነው ብለን ባክቴሪያል ፈንጋል የመሳሰሉ ብዙ ነገሮች ሊሆን ኢንፌክሽንስ የምንለው እንበልና ባክቴሪያል ኢንፌክሽን ነው ብለን አንድ ነገር ለየን ስለዚህ እሱ ማከም እሱ እንዳይመጣ ማድረግ ዋናው ነው under avoiding underlying causes የምንለው እሱ ነው ሁለተኛው የሚቀቡ መድኃኒቶች አሉ የቆዳ ባለሙያዎች ጋር ሄዶ ወይም ማንኛውም ጋር ሄዶ ቶፒካል ድረግስ የሚባላሉ ሲስተሚክ ድረግስ የሚባላሉ ቶፒካል ድረግስ የምንላቸው እዚያው አካባቢ ደጋግሞ በመቀባት ጧትና ማታ ወይ በቀን አንዴ ሁለቴ ሶስቴ በመቀባት ለተወሰነ ጊዜ ዩዥዋሊ ከአራት ሳምንት እስከ ስድስት ሳምንት መቀባት ሊጠይቅ ይችላል ለሚለው እስከ 12 ሳምንትም ሊጠይቅ ይችላል እንደ ሁኔታው ነው ስለዚህ ቶፒካል ማለት እዚው አካባቢ መቀባት ማለት ነው ሲስተሚክ ደግሞ ሌሎች ችግሮች አብረው ሲኖሩ ቅባትም ተሰጥቶ ከዛ በኋላ ደግሞ ያንን የሚያክም ደግሞ መድኃኒቶች መስጠት ማለት ነው ስለዚህ ቤዚካሊ አስተያየት ሲሰጥም አጠር አድርጎ ነው የተሰጠው የተባለው ጥቁር ነገር ይወጣል ሃይፐርፒግመንቴሽን እሱ ለምን ሴቶች ላይ ይበዛል የሚል ነው የቆዳን ችግር እናውራካል ምናልባት 5 6 10 ሴሽንም ላይ በቃን ይችላል የቆዳ ችግር በጣም በርካታ ነው ባክቴሪያ ይመጣል በቫይረስ ይመጣል በፈንገስ ይመጣል ፖስት ኢንፍላማቶሪ ሌሎች ነገሮች በአደጋ ጊዜ ሊመጣ ይችላል የሆርሞን መዛባት መውጣት መውረድ ሊሆን በጣም በርካታ ነውና የቆዳ እንደገና ቆዳ ደግሞ የውስጠኛው የሰውነታችን ክፍል ህመም ሲኖረው የመገለጫው ሊሆን ይችላል ውጭ ወጥቶ በቆዳ ላይ ሊገለጥ ይችላል ለምሳሌ ኒውትሪሽናል ዲፊሺንሲ ቅድም ያለው የምግብ እጥረት ሲስተሚክ ነው ነገር ግን የቆዳ ምልክት ስለሚችል የቆዳን ችግር በሰፊው ሁሉንም ማውራት አንችልም እናውራ ቢባል ደሞ ጥያቄውም ካለ በጣም የተከታታይ ሴሽን ያስፈልጋል ለዛሬ ግን የፈለግነው ክላዋዝማ ፊት ላይ ጥቁር ሴቶች ላይ ለምን ይበዛል መንስኤዎቹ ምን ሊሆናሉ መደረግ ያለበት መንገድ ምንድነው የሚለውን ለማየት ነው ስለዚህ ለዛሬ ይሄንን ካልን እንግዲህ ሁልጊዜ ድጋፋችሁን አይተናል በጣም ጥሩ ነው ድጋፋችሁ ደግሞ እኛ ቀጣይ ሌሎች ስራዎችን እንድንሰራ ያደርገናል ስለዚህ ላይክ ሼር እና ሰብስክራይብ ማድረግና አትርሱ ለዛሬ እዚህ ላይ አመሰግናለሁ